እንግዲህ በጣም ጥሩ እድል አለ። ብዙ ነገሮች እየሆኑ ነው። ግን ለውጥ ብቻውን ወይም ደግሞ መንግስት ከላይ ባለስልጣንን ስላስቀመጠ ይሆናል ብዬ አላስብም። ለውጥ የእያንዳንዱ ህብረተሰብ ማዕከል የሆነ ህዝብ ግዴታ መብትም እና ግዴታም ነው። ይሄም ደግሞ ማለት ምንድን ነው? ከውጭ ሆኖ ማየት ወይም ይሄ የኔ ተራ አይደለም ሳይሆን ሁላችንም እያንዳንዳችን ለዚህ ለውጥም ሆነ ለአገራችን እድገት ምንድን ነው አስተዋጽኦ ልንሰጥ የምንችለው በማለት አንድ ላይ በመሆን መስራት አለብን። እኔ በበኩሌ መሪ ይቀያየራል፣ ህዝብ ግን አይቀያየርም፣ አገር የትም አይሄድም። ስለዚህ በተቻለው መጠን ሁል ጊዜ አገርን ለማሳደግ አንድ ላይ ሆኖ በተለይ ሶሻል ሴክተሩ ላይ ያለውን ማለት ትምህርት፣ ጤና የመሳሰሉት ላይ እያንዳንዱ ህብረተሰብ ይህንን ሬስፖንሲቢሊቲ ወስዶ የሚችለውን ኮንትሪቢዩት በማድረግ ኮሌክቲቭሊ ነው ልናድግም አገራችንም ሊቀየር የሚችለው እና እንግዲህ ምኞቴም አላማዬም እያንዳንዱ የኢትዮጵያ ዜጋ ይህንን የራሴ ግዴታዬ ነው መብት ብቻ ሳይሆን ግዴታዬም ነው በሚል ተዋጥቶ አዋጥቶ አገራችንን ያሳድጋል የሚል ተስፋ